ሳይጋቡ አብሮ መኖርና ልጅ መውለድ አይከብድም ማለቴ እንዴት ነው ስሜቱ ይላል እሺ እንጀምር ውድ የፋና ቴሌቪዥን ፈገግታ ሪአክት ነው ያልኩ ቅድም ነግሬህ ይለ እንዴ ወሬት ወሬት ፈገግታ ሪአክት ፋና እኮ ነው እሺ ፈገግታ እሺ ሶሪ ሁላችሁ እሺ ድጋሚ እንጀምር ውድ የፈገግታ ሪአክት ተከታታዮቻችን እንዴት ሰነበታችሁ እንዴት ከረማችሁ ያለኝ የዛሬውን ፕሮግራም እንደዚህ እንጀምራለን ከዛ በፊት ለዚህ ዩቲዩብ ቻናል ማለትም ለፈገግታ ሪአክት አዲስ ለሆናችሁ ታች የምትገኙን ሰብስክራይብ እንትላን በተን አንድ ሁለት ሶስት አረጋግጥ አትረሱ ወደ ፕሮግራሙ ከዛ በፊት ግን እንኳን ለብርሃነ ትንሳኤ በዓል በሰላም አደረሳችሁ ለፋሲካ በዓል ለሁላችሁም መልካም በዓል ብለናል በፈገግታ ሪአክት ቤተሰቦች ሁላችሁም እንኳን አደረሳችሁ ከእናንተ የደረሱ በፈገግታ ሪአክት በኩል ያለፉ አሪፍ አሪፍ ጥያቄዎች አሉ እስቲ እነዛን ጥያቄዎች እንግዲህ እንመልሳለን ማለት ነው እስቲ ከጥያቄ ቁጥር 1 እንጀምር እሺ እንዴት ተዋወቃችሁ ኦኬ እሺ እንዴት ተዋወቃችሁ ይህ ጥያቄ በጣም ፌመስ ጥያቄ ነው ከዚህ በፊት እኛም ቻናል ላይ ተናግረናል መልሰናል ግን ያው ብዙ አዲስ ገቢዎችም አሉ ያላዩትም አሉ ፕላስ ደግሞ ይሄ ፈገግታ ሪአክት ነው ያ አያውቁንም እኮ ተዋወቃችሁ ለሚለው በጓደኛችን ምክንያት ነው የተዋወቅነው የሁለታችንም ጓደኛ አንድ አለ በሱ ምክንያት ነው የተዋወቅነው ከዩቲዩብ ጀርባ ምን ያህል ትከባበራላችሁ ይላል ኦኬ ከዩቲዩብ ጀርባ ከካሜራ ጀርባ ምን ይመስላል ፍቅራችን እንዴ ይሄ ምንም ጥያቄ የለውም እኮ ከዛ ጀር እንደውም ዩቲዩብ ቪዲዮ ስንሰራ ብዙ ነገሮችን ቆጥበን ያው ለናንተ ብዙ ነገር መቀነሳቸው ነገር አለ ፍቅራችን ከካሜራ ጀርባ 4 5 6 ጥፍ ነው በጣም ትልቅ ነው ትልቅ ማለት ነው የየት ሀገር ልጆች ናችሁ ኦኬ የየት ሀገር ልጆች ናችሁ ሁለታችንም ተወልደንም ያደግነው በአዳማ ስምጥ ሸለቆዋ ወይንም በሌላ ስማ የምትታወቀው በናዝሬት ተብላ የምትታወቀው ከተማ ውስጥ ነው የተወለድነውም ያደግነው ሁለታችንም በቅርቡ ሰርገኛ ናችሁ እና ያለ ቤተሰብ ሰርግ አይከብድም ወይ በበሽታው ምክንያት ወደ ሀገር ቤት ለመሄድ አልቻላችሁ ይሆናል ሁሉ ነገር ሲስተካከል ቤተሰብ ጋር ቢሆን አይሻልም ወይ ምን ትላላችሁ አይነት ነገር ነው ኦኬ እውነት ነው ሰርጋችን አሁን ላይ አይደለም ገና ነው ሰርጋችን ለዛ ዝግጅት ነበር ከዛን ሰዓትም ተናግረን ነበር ለዛ ዝግጅት ነው ያደረግነው ብዙዎቹ ግን ተመልካቾቻችን እዚህ መስሏቸው ነበር ቻይና ግን አይደለም ገና ነው ሰርጋችን እዛ ጊዜም ያው እንጠራችኋለን ያው ቬሎን ስትገዛ የነበረው ዋና ሚስጥር ምንድነው ያው ቀድም ምን አንዳንድ ነገሮችን ቢገዛ ለኛም አለ አይደለ ደስታ እንዲፈጠርብን ብለን ያን ያህል በሲሪየስ ነገር ያዘው ነገር አለ ግን ካሁን አንዳንድ የሚያስፈልጉ ቃዎች ካሉ ለምሳሌ እሷ ቬሎ በጣም መሞከር ትፈልግ ነበር ለረጅም ጊዜ ገበያው ምን እንደሚመስል ለማየት ነው ያለው ንቃዎች ቻይና ላይም ቬሎች ያሉት ንቃዎች ለማየት ፈልገን ነው ከዛ ያው በቅርቡ ደግሞ ሁሉንም እስቲ ያነሳን እንድንገዛ ነው ፍላጎታችን እንደዛ ነው ያው በቅርቡም ደግሞ ጠብቁ የኔም ቶክሲዶ ምናምን ዝልጭ ብዬ ታገኙኛላችሁ እሺ ከጠይቀ ደግሞ ማን በፍቅር ቀድሞ ተንበረከከ ቀጭን ትእዛዝ ይላል መልሽላቸው ቀጭን ትእዛዝ እሱ ነው እኔ አባነች በጣም እናመሰግናለሁ ፍቅሬን ስላመጣሽ በጣም አመሰግናለሁ እንዴት ነበር ተናገር ያ በፍቅር ማን ነው ቀድሞ የተንበረከከው ማለት ቀድሞ የወደደ ማን ነው ሁለታችንም ተወደናል ምንድን ነው ቀድሞ ቀድመህ አልወደድከኝ ማን ተኔ ነኝ የወደድኩ ተናገር አይነት ሁን እንዴ እነሱ እኮ የጠየቁሽ እኮ ይህን ትጮብኛለች እ እነሱ መልሽላችሁ እነሱ ናቸው እኮ ዛያለች እሷ ናት መጀመሪያ በፍቅር የተንበረከከችው ነው የሚለው ይሄ ነው በፍቅር የተንበረከከው ማን ነው ያው እዚህ ጋር ነው እንደምታየው ከዛ በኋላ ስትንበረከክ እንዴ ለምን ተንበረከከች አልኩ ይሄ ደግሞ ዋይ ለምንድን ነው የምትንበረከከው በቃ አብርኩ ማለት ነው በቃ እንዴት ትንበረከክ ያለሽ አልኩና ስቀርባት እኔም ተንበረከክ ኪድ ከማሂ የሰውነት ክፍሏ የቱን ትወድላታለህ ይህንን ጥያቄ ማሂንም ይመለከታል አንድ ብቻ ነው ከእኔ አይኗ ያ እስቲ እንያችሁ አይኗ ምትሉ እንያችሁ
አይኗ እኔ ለኔ አይኗ ነው አንድ ብቻ ስለተባለ ነው እንጂ ሌላ ምን ይኖራል አላ አንድ ነው እኔ አፍንጫው አነገሽኝ እስከዛሪ አረ አፍንጫ ምን ነው እንደዚህ ቀጠለ ነው ሰከክ ያለ ነው አፍንጫ ከጠፋ አፓርታ አፍንጫ እንዴ አፍንጫ ምረ በጣም ብዙ ነገር አለ ግን በደንብ ለኔ ደሞ ወደው አለ በተዋወቅ አንቺ በጣም ማውት አለብለሃችን ግዜ ሰጠን ማሂ ቤተሰቦችሽ እንደወለድሽ ሲሰሙ ምን ተሰማቸው ይላል ኦኬ በመጀመሪያ በጣም ነው ደስ ያላቸው መጀመሪያ ላይ ከደስታው ፍቅ የነበረው ነገር ተናገር እስቲ መጀመሪያ አስተናግራቸው ያለው ኦኬ መጀመሪያ የነገርኩት ለወንድሜ ነው የነገርኩት አይደለ ለፓፒ ነው የነገርነው ከዛ በኋላ ግን እሱ ነው የነገራችሁ የከዘኔ በርዝዴይ ነበረ አጋጣሚ ሁሉም ፋሚሊ ከአዲስ አበባም ካሉት ሁሉም ካሉት ተሰብስበው ነበረ እና ተበሰባቸው ቪዲዮ ነበርና እኔም በቪዲዮ ነው ያየኋቸው ሲነገራቸው ራሱ ማለት ነው እና በጣም ነው ደስ ያለኝ በጣም ነው ያለቀስኩት እዛን ጊዜ እና ተሰብስበው ነበረ ከዛ በጣም ደንግጠው ነበር እንደውም ሌላ ነገር ነበር የመሰላቸው ከዛ ተሰብስበው ነገራቸው ማለት ነው ሰርፕራይዝ አርጉ የነገራቸው ተሰብስቡ ብሏቸው ተሰብስቡ መነገራችሁ ነገር አለ አዲስ መልእክት አለ ብሏቸው ቻይና አዲስ መልእክት አለ እነሱ ኢቭን ማርገዝሽን ያወቁት ከጥቂት ጊዜ በኋላ ነው አይደል ከአምስት ወር በኋላ ምናምን አምስት ወር ላይ ምናምን ይያለው ነው አዎ ማንንም አያቅም ነበር እርጉዝ መሆኔ ያው የምር ለመደበቅ ፈልገን ሳይሆን ያው ለነሱም ሰርፕራይዝ እንዲሆን አላልኩ እንጂ ገፋ አድርገን እንግራቸው ብለን ነው እንጂ እንደብቃቸው አስበን ምናምን ነገር አይደለም እንደዛ አይደል ነበር ከዛ ነገረቻቸው በቃ ጩኸት ነው ለክስቶ ነው በቃ እሷ እንዳለችው አረ ማዘር ራስ ነው ፊንቱላት ነቅ ነበር እንደዚህ ውሃ ተደርጎላት ምናምን ነበር እንትን ያለችውና በጣም ደስ ነበር በጣም ደስ ነበር አረ ባካችሁ አረ ቪዲዮ እንስራ እንዴ ኩኝና ቻናል እኮ አይደለም ምን አለ እንዴት ናችሁ ብታያችሁ ይባና ስሚ በጣም ረበሽ ነው አለሽ የምትጠቋት ይባና አለች በቃ አሁን መረበሽ ነው መጮህ ነው ቴሌቪዥን ካልከፈታችሁ ይሄን ካላመጣችሁ ስሚ ምን አለ እንኳን እንግዲህ ሲመጣ እንኳን ብትቀበይ በኋላ ሃይት ላችኋለች ኢቫናን ልክ እንደናንተ ከልቤ ወዳታለሁ ማህዬ ኪድ ወዳችኋለሁ በፍቅርና በስኬት ነፍ አመት ኑሩልኝ ይላል አሜን አሜን ወተባረክልን በእናትሽ አንቺ ምረጅ ምድሜስጥሽ ኑድሻለን በጣም ያሰብሽው ያለምሽው ነገር በሙሉ ይሳካልሽ እውነት በጣም ቴንክ ዩ በጣም ባይ ዘ ዌይ ይሄ የምርቃት የሷ ብቻ አይደለም ያብዛኞቻችሁ ነውና ለሁላችሁም ክብር ምስጋና ይገባችኋል ቀጣይ ጥያቄ የኔ ጥያቄ ገና ሳትጋቡ ለኪድ ብለሽ ወደ ቻይና ስትሄጂ ቤተሰቦችሽ ፈቅደውልሽ ነው ወይስ ከቤተሰቦችሽ ፍቃድ ውጪ ነው ሄድሽ ይላል ለኔ ነው ጥያቄ ያ አብዛኛው አንቺ ኦኬ እሺ አይ እኔ ምን ዳንዲ ሰው ሰማ ቁጭ ብዬ ማለት ነው ማለት እሺ እሺ ይሄ ጥያቄ እንግዲህ ያኔ ነው አዎ ተቀብለውኝ ነው የመጣውትኝ ወደዚህ ደስተኛ ሆነው ነው የሸኙኝ ወደዚህ ስመጣ መጀመሪያ ላይ ግን እንደማንኛውም ቤተሰብ ተቸግሬ ነበር አልተስማማንም ነበር ግን ማስረዳት ያለብኝን ነገር አስረድቻቸው ተማምነን ኪድንም ማያቁትም ነበር ኪድን አስተዋውቂያቸው ስለሱ በደንብ አውቀው በቃ አምነውበት ነው የመጣውትኝ ወደዚህ ግን ከምንም በላይ ያሳሰባቸው ደግሞ ትምርቴ ነበር ትምርቴንም እዛ ዩዝ ድሮሞልቺ የመጣውትኝ በዛ ላይ ደግሞ እዚም እንደምቀጥልና እንደማ አመጥቼም እንደምቀጥልና እንደምጨርስ ቃል ገብቼላቸው ነው የመጣውትኝ ወደዚህ ስለዚህ በደንብ ተማምነን ነው በላይ ደግሞ ፎንካ ነው በቃ ፎንካ ባጭሩ ፎንካ ነው ያ ሁሉ ወደ 8000 ምናምን ማይልስ የሚሆን መንገድ የመጣሽ ፎንካ አንተባጥሮሽ የመጣሽ ፎንካ ነው አጭሩ ሳሚ አለሽ ትክክልና እኔ የሚያውቁት ትክክልና ያው ከምንም በላይ ፍቃችን ነው እዚህ ደርሰን እኔ ባልመጣ መምጣት አይቀርም ነበር አንተ መጣ ነበር ግን ኦልሞስት ተመራቂ ነኝ አውርተንበት አምነንበት ደግሞ እዚህ ምን ማድረግ እንዳለብን ታነጋገርን ወር ደግሞ ያወራንበትም ደግሞ የተሻለ ነው ለሁለታችን ኑሯችን እዚህ እዛ ከመኖር እዚህ የተሻለ ስለሆነ ብዙ ኦፖርቹኒቲ ስላለው ነው ወደዚህ የመጣሁት ማለት ነው ቀጣይ የቀደም የሚሆነው እንዴት የዩቲዩብ ቻናል ለመክፈት አሰባችሁ የሰው አቀባበልስ እንዴት ነው ቤተሰቦቻችሁስ ምን አሉ ይላል የዩቲዩብ ቻናል ለመክፈት አስበናል ለምሳሌ እነታውን እንገራችሁ የዩቲዩብ ቻናል የከፈትነው ዛሬ 6 አመት አካባቢ እኔ ነኝ የከፈትኩት ዛሬ 6 አመት ማለት ደግሞ የትኛውም አብዛኛው ሰው በዩቲዩብ ገንዘብ እንደሚገኝ አያውቅም ነበር ለብር ሳይሆን ለምንም ሳይሆን ጀስት አላለ ፍቅሬን ለቴክኖሎጂ ያለኝ ፍቅር ለመግለጽ እና ለሌሎችም ለማካፈል ነበር ሁለት ሶስት ቪዲዮ ከሰራው በኋላ
ከበደኝ። ዋይፋይ አልነበረኝም። በየጊዜው ደግሞ ኢንተርኔት ቤት እየሄዳችሁ ኮኔክሽን ማሪፍ አይደለም መዋል አለባችሁ። ያ ሁሉ ከበደኝ እና ሳስበው እስቲ ሆልድ ኦን አድርገው ትንሽ ላቆመው እና ነገሮች ይስተካከሉ ምናምን ነገር ቀጥለበታለሁ አልኩ። ከዛ ተውኩት። ከዛ ድጋሚ ከፈትኩት የዛሬ 8 ወር ማይ ከመጣች በኋላ ነው። እኔ ነበር ለመቀጠል ያሰብኩት። በቃ እዚህ ነው ያለሁት፣ ዋይፋይ አለ፣ አንዳንድ ነገር ተስተካክሎልኛል፣ ካሜራም አለኝ ምናምን ነገር እና በቃ እኔ ለመቀጠል ነበር ያሰብኩት፣ የቴክኖሎጂውን ቪዲዮ ለመቀጠል ፕላስ ደግሞ ሰውን ሞቲቬት የሚያደርግ ነገር ምናምን ነገር ነበር ያሰብኩት ለመስራት ማለት ነው። እሷ ካሜራማን ሆና ማለት ነው አይደለ? አገልግ ያለው ከዛ በኋላ ነው እንዴ ለምንድነው ማህይ ማትገባው? ጀስት እሷን አይዲያ ያመጣችው ጀስት እንደ ፋሚሊ እናርገውና የላይፍ ስታይላችን የኛን ህይወት ተሞክሮ ለምንድነው ለሰው ማናከፈለው ብለን ማሂ ኤንድ ኪድ ቭሎግ ብለን መጣን ማለት ነው። ያው ለሶስት ወር ለአራት ወር ሰው አልተቀበለንም። በጣም አልተቀበለንም ስላችሁ ሳይወደን ቀርቶ ሳይሆን ያው ዩቲዩብ ላይ መጀመሪያ ስትመጡ ቪዲዮአችሁ አይታየም፣ በጣም ያለፋችኋል። አሪፍ ሳሰርታችሁ ለፍታችሁ ብዙ ነገር አጋችሁ ቪው አይታይላችሁምና ያ ሁሉ ያናደን ነበር። ግን በቃ እናቆ ነበር እንደምናሳካው። ሰራን፣ ቀጠልን። ከአራት ወር በኋላ ምናምን መሰለኝ ቪዲዮቻችን ወደ ላይ በቃ ቡስት ማድረግ ጀመሩ። ቤተሰቦቻችሁስ እንዴት ተቀበላችሁ የሚለው ነገር እንዴት ነው? ቤተሰቦች ተቀበላችሁ? መጀመሪያ ላይ ምንድን ያለው? መጀመሪያ ላይ የሰው አይን መጥፎ ነው፣ ፐብሊክ ላይ መውጣቱ ጥሩ አይደለም ምናምን ብሎ ነበር መጀመሪያ ነው የምነግራችሁ። ከዛ በኋላ ግን ሞር ሰው የተቀበለን ሲመጣ፣ ሰው ምን ያህል እንደሚወደን ሲያውቁ፣ የምንሰራው ስራ አሪፍ እንደሆነ ሲያውቁ፣ ኢቨን እነሱ ናቸው ደውለው እንዴ ማሂ እንዴ ኪድ ምንድን ነው ዛሬ አለቁም እንዲያሉ ኢቨን ማለት የምሬ ነው የምነግራችሁ። እና አሁን ያለው ነገር በጣም አሪፍ ነው። በጣም ተመስገን፣ በጣም ክብር ምስጋና ይገባዋል። ቤተሰቦቻችንም እናንተም በፍቅር ነው የምጠብቁን፣ ለዛ ደግሞ እናመሰግናቸዋለን። ሳይጋቡ አብሮ መኖርና ልጅ መውለድ አይከብድም ማለት እንዴት ነው ስሜቱ ይላል። ትዳር ጥሩ ነው፣ በሃይማኖቱም ይደገፋል፣ በማህበረሰቡም ኢቨን በእኛ ማህበረሰብ በጣም ይደገፋል። ሳይጋቡ መውለድ፣ ሳይጋቡ አብሮ መኖር አይዳ ማለት አይመከርም። ግን መጀመሪያ እኛ የምናስበው በፍቅር ውስጥ መኖር። ስንት ተጋብቶ ቀለበት አድርጎ እዩልኝ ብሎ ደግሶ የተፋታ እናያለን። ኢቨን በተጋባ ኢቨን በወሩ ራሱ የተፋታ ብዙ ሰው እናያለን። እና ዳትማች ለኛ ኢምፖርታንት አይመስለንም። ዋናው መተሳሰቡ በፍቅር መኖሩ ነው። ስለተጋባን ሰው ወቁልን ስላለን ቀለበት ስላደረግን ፍቅራችን ላይ የሚጨምረው የሚቀንሰው ነገር ስለሌለ መጀመሪያ እስኪ የእኛን ህይወት እናጠንክር። በሜንታሊም ቢሆንም ባለንም በአቅም ደረጃም ቢሆንም እናጠንክር። ቬሎ ሞክራ ነበር፣ ኦልሬዲም ገዝተዋለች። ከዛ በኋላ የኔም ሱፍ ይመጣል። ታይም ወስደንበት ቀስ ብለን ከዛ በኋላ ደግሞ ኤቫናም እስቲ አንድ አመት ይሙላት እሷ ሻማ ያዝ ሆና እናንተም ከግራ ከቀኝ ቆማችሁ ምን ያንሰናል? ምን ችግር አለው? እና ያን ያህል በፕሮግራም ይሆናል። ፈተና ሲገጥማችሁ እንዴት ነው የምታልፉት ይላል። ኦኬ ያው ፈተና ማንኛውም ሰው ፈተና ያጋጥመዋል። እንደ ማንኛውም ሰው ፈተና አንዳንድ ፈተናዎች ያን ያህል ደግሞ ፈጣሪ ይመስገን ምንም ከባድ ፈተና አላጋጠመንም። ግን ምንም አጋጥሞን አያውቅም። አዎ ግን ቀላል ከሚባሉትን ፈተናዎች ሲያጋጥሙን በመነጋገር ነው የምንፈታቸው። መደማመጥ ያስፈልጋል እና ቁጭ ብለን እንወያይበታለን። ይሄ ነገር ለምን መጣኛ ጋር እንዴት አድርገን ነው የምንፈታው? መሸሽ ሳይሆን መጋፈጥን ነው ብዙ ጊዜ እንትን የምንለውና እንነጋገርበታለን። መነጋገር ነው በቃ። ቀጣይ ጠቅ ደግሞ ምንድን ነው የምትቆጩበት ነገር አለ? ይህንን ባላደርግ ያላችሁበት ይላል። እንደዛ እንኳን አጋጥሞን ያውቃል? አያውቅም። ለዛ አጋጥሞን አያውቅም። ምንም እስካሁን ቢኖር የምር እንነግራችሁ ነበር። ማወቅ ያለባችሁ ነገር እዚህ ቻናል ላይ ምንም አይነት ፌክ ነገር እንዳታስቡት። በህይወታችንም ላይም ቢሆን የምናቀርባችሁ ነገሮች ፌክ ነገር እንዳታስቡ። የምር የእኛን ኤክስፒሪንስ ነው እናንተ የምናቀርባችሁ፣ የህይወት ተሞክሯችንን ስለሆነ የምር ነው የምነግራችሁ። እንደዚህ አይነት ነገር እስካሁን አጋጥሞን አያውቅም። ምንም የተቆጨንበት ምናምን አጋጥሞን አያውቅም። ቀጣይ ጥያቄ ደግሞ ምንድን ነው? ማን ነው ጎበዝ ምግብ አብሳሪ? በጣም ቀላል ጥያቄ ነው። አጠር ቀላል ነው ያው መስክርልኛ። እኔ ቀደም መጀመሪያ ነበርኩ ነው ከመሆን መጀመሪያ እኔ ነበርኩ። ከዛ በኋላ ግን አለ አይደለ የምሰራው ምግብ አይነቱ ብዙ አይነት ነው ምናምን ነገር። ከዛ ተውኩ፣ በቃ ምግብ መስራት አቆምኩ። ጠፋብኝ። ለድንቡልቃ ስም ያወጣላት ማን ነው? ኤቫና ትርጉሙ ውስጥ ምንድን ነው? ኦኬ እሺ፣ ስሙን ያወጣላት ኪድ ነው። ትርጉሙ ጊፍትድ ነው፣ የእግዚአብሔር ስጦታ አይነት ነገር ነው። ከላይ የተሰጠ ስጦታ ነው። ግን እንደያገሩ ደግሞ ብዙ ትርጉሞች አሉ። ዋው! ከዩቲዩብ ስንት ታገኛላችሁ?
ዴም ኦኬ እንዴ እንዴ ትርዳ ደሞ ይሄ ጥያቄ በጣም ከባድ ጥያቄ ነው እነቱ ለመናገር ለነብቃችሁ ፈልገን አይደለም ማወቅ ያለባችሁ ነገር ዩቲዩብ እንደ ደሞዝ አይደለም እንደ ደሞዝ ቁጭ ብላችሁ አለ የምትበሉት በሰራችሁስ መጠን ነው የሚከፈላችሁ ፕላስ ደሞ ከምንም በላይ ደሞ የሚታይበት ሀገር ይወስናል ቪውስ ላለው 1 ሚሊዮን 2 ሚሊዮን ሲታይ አለ ያ ቪዲዮዎች የታዩ የሚለው ነገር በጣም ይወስናልና እነት ለመናገር ኤፕሪል ላይ ምንሰራው ማርች ላይ ፌብሩዋሪ ጀነራል ያለፈቱ እንዳለ በታያዋቸው በጣም ፍጹም የተለያየ ነውና ይሄንላችሁ እንደዛ ከሆነ ግዴታ ከጀመርንበት ጀምሮ በዚህ ወር በዚህ ወር በዚህ ወር ሳራን ልናችሁ ማለትና እንደዛ ከምንላችሁ እግዚአብሔር ይመስገን አሪፍ እናገኛለን በቃ ደስተኞች ነን ስለ ፍቅር ቀለል አድርጋችሁ ንገሩን ሌላውስ ባለጠንዶች ምን ትመክራላችሁ ይላል ፍቅር በጣም ደስ የሚል ነገር ነው ከላይ ሲሰጥ ነው ዋናው ግን እና ብዙ ሰዎች ደግሞ እንዴት ነው ከባድ ይሆንባቸዋል አንዲ ፍቅር ሲ አንድ ላይ ሲኮን ከባድ ነገር ይመስላቸዋል ግን አንድ ላይ ሲኮን በጣም ደስ የሚል ነገር ነው ያለው ለኔ ደግሞ ፍቅር አሁን ለምሳሌ በእኛ ቤት ውስጥ ካያችሁስ እናንተ የምታዩት ነገር ነው እኛ ግድ መናገር የለብንም ፍቅርኛ ቤት ውስጥ ብዙ ነገር ነው ያመጣው የነጋችንን በጣም እንድናስተውላ ረድቶናል ፍቅር ውስጥ ስንገባ አንድ ጎጆ መሰረትን በጎጆ ውስጥ ኤቫና መጣችና ያ ነገር ሲመጣ ነገ ለቤተሰቦቼ እንዴት መቆም ያለብኝ እንዴት ነው ቤተሰቦቼ የሚያስፈልጋቸው ነገር ማሟላው የሚለው ነገር ታስቡ ጠንክራችሁ ትሰራላችሁ የነገን ታስባላችሁ ታስተውላላችሁና በፍቅር ብቻ በቀጭ እንድልይ ብዙ ነገሮች ነው የሚያጋጥማችሁ እንደኛ ያላላችሁ ጥንዶች ደግሞ ከምንም በላይ ተከባበሩ መከባበር መደማመጥ መደማመጥ መከባበር እኔ ለብለጥ እኔ ለባስ እኔ አቃለሁ አይሰራም በፍቅር ውስጥ መደማመጥ የሷንም የሱንም ወገን መሳማት ቻለባችሁና ሁለቱም መሳተፍ አለባችሁ እዛ ነገር አይደለም ስለ ኮቪድ-19 መልእክት ምን አላችሁ እናንተ ጋስ ምን ይመስላል ያለው ሁኔታ ጥቁሮች ላይ ያለው ጫናስ እንዴት ነው ይላል ኦኬ እሺ ኮቪድ-19 እኛ ጋር እግዚአብሔር ይመስገን አሁን ሰላም ነው በሌላው ሀገር ላይ አሁን እየተሰራጨ ነው ያለው ግን ያው እኛ ጋር ሰላም ነው እንግዲህ የሚያስፈልገው ነገር ያው ጥንቃቄ ነው ብዙ ሚዲያዎች እየተናገሩት ነው ጥንቃቄ ያስፈልጋል ጥቁሮች ላይ ያለው ጫና እንዴት ነው ጥቁሮች ላይ አሁን እዚህ ያለው ቻይና ላይ ያለው ነው አይደል? ቻይና ላይ ያለው አንድ ከተማ ውስጥ ነው እንደዛ አይነት ነገሮች እየተካሄዱ ያሉት እንደምታዩት እኛ ብዙ ቪዲዮ ስንሰራ ውጪ ነው ሰሞኑን ምንም አይነት ችግር የለም እኛ ያለንበትም ከተማ ሆነ ሌላም ሲቲ ሆነ ምንም አይነት ችግር የለም ግን በተለይ በተለይ እኛ ነው ግን አለም እናገር አሁን እንደዚህ ኢንፎርሜሽን ስናቀርብላችሁ ኢቭን ጓንጁ ያሉትን ድምጽ እንሰማለን ሌላ ሀገርም ያሉትን እንሰማለንና እስካሁን ያጋጠመን ጓንጁ ከተማ ላይ ነውና እስካሁን እኔ በጣም ገርሞኝ በቃ እንዳስብ ያደረገኝ ነገር ጓንጁ ምንድነሽ ሌላ ሀገር ነች ቻይና አይደለችም ማለት ለምን እንደ ጓንጁ ብቻ ነጥሎ ሌላ ሀገር እንደዚህ ያለ ነው አሁን ለምሳሌ አሁን ያለንበት ቦታ ትልቅ ሆቴል ነው ስንገባ ተንከባክበውን መኪናችንን ተቀብለውን በር ከፍተውልን ቦታ አሳይተውን ቪዲዮ ሰጨርሱ እናሳያቸዋለን ብለውን እና ቀድም ያውቀት ነበር ራሱ ምንድነው ቆይት ካይዳ ያለው ጓንጁ ያውቀት ነበርና በየሄድንበት ፍቅር ነው የምናገኘው እኛ ስካውን በኖርንበት ሰዓት ቻይና ውስጥ ምንም አይነት እንከን እንኳን አግኝተናናቀምና ይገርመኛል ድንገት ሌላ ዜጋ የመሰልናቸው እንደነል ኦሬዲ ጥቁር ነን ቀለማችን ጥቁር ነው እንደምትቆጥና ኢቭን ከአፍሪካ እንደመጣን እንኳን የነገርናቸው ራሱ የሚያወሩት ፖዚቲቭ ነገር ነው በቃ ስለሀገራችን ፖዚቲቭ ነገር ነው የሚያወሩትና አንዳንድ ግራ ያጋባቸዋል ገብታቸዋል አንዳንድ ለቻይኒስ ይደገፈን ምናምን አለ እነሱን ደግፈን የምናገኘው ጥቅም የለም ምንም ሁሉ ነገር እናደርገው በገንዘባችን ነው ጓንጁ ግን ያለው ነገር ፍጹም ልዩ ነገር ነው አይ ዶንት ኖ አሁን ስለዛ በጣም እናገር አልፈልግም ኦልሬዲ በሁለት ቪዲዮ ተናገር ያለውና ለኛም ግልጽ አልሆነ ባጭሩ ግን እዛ የተፈጠረው ነገር ምን ምክንያት እንደሆነ አይታወቅም ግን ብዙዎቹ ዘረኝነት ነው ምናምን እየተባለ ነው ግን አላወቅንም ምክንያቱም አንድ ሀገር ብቻ ነጥሎ አንድ ሲቲ ብቻ ሆኖ እንደዛ ዘረኝነት ሊሆን አይችልም ስለዚህኛም አልገባንም ሲናዋለን ወደፊት ማለት ነው በምን አጋጣሚ ነው ወደ ቻይና የሄዳችሁት የሄድ ነው ያው ከሄድ ለትምህርት ነው የመጣው እዚህ የዛሬ 4 አመት ለትምህርት ነው የመጣው ለማር የመጣውት ከዛ ያው እኔ ደግሞ መጀመሪያ ላይ ነግሬያቸዋለሁ መጣው ማለት ነው ያሷ ያው እኔ ተከተላ በፎንቃ ጠብብላ ይስተካከለሽ መጣች ሳይሆን በፎንቃ ጠብብላ ያ ሁሉ ማይል ለኔ ብላ መጣች ተብሎ ይስተካከለልኝ ለወጣችንም ብዬ ቀጣይ ደግሞ ምንድነው ስራ ምንድነው ኦ ስራ ምንድነው ተማሪ አንደኛ
ሁለተኛ ዩቲዩበር ሶስተኛ ደግሞ አሊባባ ውስጥ ሴልስማን እና ዌብሳይት ዲዛይነር ነኝ። ያ ሶስት ስራ አለኝ። አሊባባ ላይ ያለውን አሁን ባለው ችግር ምክንያት ያው ብዙ ገዢዎች ከቻይና ቃ ስለሚፈሩ መግዛት ለጥቂት ጊዜ አቁመናል፣ ግን ያው በቅርቡ ጀምራለሁ ብዬ ተስፋ አደርጋለሁ። ቀጣዩ ደግሞ የሚሆነው ደግሞ የፋሲካ በዓል እንዴት አከበራችሁ ላል ቻይና ውስጥ። የፋሲካ በዓል እኛ ጋር ትላንትና የኛ ቻናል ላይ የለቀቅነው ቪዲዮ እንዳያችሁ ትንሽ ደብሮን ነበረ። ምክንያቱም እንግዲህ እዛ ቻናል ላይ አይታችሁታል እኛ ቻናል ላይ። ቢሆንም ግን እግዚአብሔር ይመስገን ያው ምንም አይልም፣ ከሌላው ቢለይም ምንም ማድረግ አይቻልም። እንግዲህ ግን ያው ከምንም በላይ ምግቡ ሳይሆን ይህ በዓል ስኬትን አዲስ ነገር ይዞ እንዲመጣ ነው የምፈልገው እና ሁላችንም ተመኝተናል አሪፍ ነገር እንዲያጋጥመን ምኞታችን ነው። በቀጣይ ምን እንጠብቅ? በቀጣይ ያው እኛ ያሰብነው ስራ ነው የሚባለው ቢዝነስ አለን። እንግዲህ ያው ያሰብነው ቢዝነስ አለ፣ እሱን እንዲህ ብለን አንነግራችሁም። ብን ወይ ያሰብነው ቢዝነስ ነው። እንግዲህ እሱ ሲሳካልን እንነግራችኋለን። ያው የኛ ደስታ ደግሞ እናንተ እንደሚያስደስታችሁ እናውቃለን። ስለዚህ እንነግራችኋለን ማለት ነው ሲሳካ። እንግዲህ ይሄን ይመስላል ከፈገግታ ሪአክት ቀረበልን ጥያቄ። ያም ደግሞ የሆነው በእናንተ ስለሆነ ይሄንን ጥያቄ ላቀረባችሁ ለሁላችሁም በጣም እናመሰግናለን። በጣም በጣም የፈገግታ ሪአክት ታች የምትገኘው ሰብስክራይብ ብትሉን ሲሲ 1 2 3 ብለን እዚሁ እንሰናበታችኋለን። በቀጣይ ቪዲዮ እስክንገናኝ ድረስ እንዴት ነው የምንለው? ደና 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 ሰንብቱ ብለናል። ቻው ቻው።